السلام عليكم ورحمة الله وبركاته ودنا يتكبراتو يا خالي تيو بيت سبوك تنا وندموك اقر لجوك ودنا كورو اتيوبيا ويان عندما نولاتو عندما نمشتاتو هل سلام تايبا يالا تو باتي الرس وندما تو خالي محمد يشجع ميرا بات زاري بللا فيديو تمل الشيمة تجالو زاري انجديو سكيلا سياتو عند انجدا لنجنيجا ليش توفيق بألفة وياسور لدو اللي جليلة كيم باسي دنب I'm not sure if you're a good person. አሁንም ከ 15 ደቂቃ በኋላ ካናል አለም ከተቆረጠ በሰጠ ተመስ ቆጠራ ላይ አዎ ለክር አይደለ ከዛ በኋላ የኔ ፍቅር አልመለስክልኝም እኮ ከኔ በፊት ስንት ሰው ይደሃል አለች አሁንም ዝም አለ ግማሽ ሰዓት ሞላ በሶስተኛ የኔ ፍቅር ንገረኝ እንጂ ምን ነው የኔ አክለ ያሳፈረ ነው እኮ ያለፈ ታሪክ ነው ግን ለማወቅ ያክል ነው እስኪ ዝም በይልኝ ቁጠርበት አንቺ እና አንተም እንግዲህ እንደዛ ነው I'm not going to be able to do this. እንደዚህ ይታያል መሰለኝ እና በሊሲፓሲ ጉዳይ ያሉትን ተወንደሞቻችን እዛ ለማየት ሞክሬ ነበር እውነት ኤምባሲ ላይ ያየሁት ነገር እህቶቻችን በጣም እውነት በጣም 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 እንትን ብያለሁ የተጎዱ በሰራ ምክንያት የተጎዱ አሉ አይምሯቸው ነው የሳቱ እህቶች አሉ እና በጣም ይገርማል ግን እኔ አንድ የታዘብኩት ነገር እኛ ኢትዮጵያኖች እኛ ኢትዮጵያኖች ራሳችን ላይ እባብ የምንጠመጠመው እኛው ራሳችን ነን እዚህ ነገር ይካርክ ኢትዮጵያ ራሳችን ላይ እባብ የምንጠመጠመው ራሳችን ላይ ሙሽኪላ የምናመጣው ህግ ማናከብረው እኛው ኢትዮጵያኖች ነን እንዴት በሉኝ አሁን እንደምታቁት ወደ ሀገር መግባት ለሚፈልግ ዜጋ መንግስት ባመቻቸው ድል መሰረት ሊሲፓስ ያውጥቶ ወደ ሀገር እንዲገቡ ተፈቅዷል ይሄ የማንኛውም የዜጋ መብት ነው በዚህ አጋጣሚውን ተጠቅሞ ወደ ሀገር መግባት ይፈልግ መግባት ይፈልጋል ግን እንደ ህሊና ካሰብ ነው ደግሞ እኔ ቁሜ የምሄድ ሰው ሁለት እግር ያለኝ ቁሜ የምሄድ ሰው ጤና ያለኝ ሰው ቢያንስ እንኳን ለጊዜውም ቢሆን ተጠልዬ ማርፍበት ዘመድ ያለኝ ሰው አንዳንዶቹ ስራ ቦታ ናቸው 2500 እየተከፈላቸው ነው ሀገር እንሄዳለን ማለት ይሄ መግባታችሁ ነው ግን ቢያንስ ለጊዜው መጠለያ ያላችሁ ሰዎች እንደዚሁም ደግሞ እምትበሉት ያላችሁ ሰዎች ከናንተ ይልቅ ቀድሞ መራመድ አቅቷት እየተንፋቀቀች የምትሄደው እህት ሊሲፓሲ ተሰርቶላት ቤት መልካም ነው እሱም ይበልጣል እንደኔ ከሆነው የሆነው እንድሜ ሁለቱም ኩላሊቶቹ ፌል ሆኖ በሽተኛ ሆኖ ጤና የሌለው ሆኖ መንቀሳቀስ አይችልም እዚ የቤት ክራይ መክፈል አይችልም የሚያስጠጋው ሰው የለውም አንድ ዳቦ መብላት ይቸገረው ሰው ይያለ እኔ ልሂድ ብዬ መስገብገበ ይሄ ራስ ወዳድነትና ያንስ ሰባዊን ኢ ሰባዊነት ይጎደለኝ ሰባዊነት ይጎደለኝ ሰው መሆኔን የሚያስረዳ ነገር ነው እኔ የተዳፈርኩበት ምክንያት እኛ ኢትዮጵያውያን በራሳችን ላይ ሙሽኪላ መናመጣው ችግር መናመጣው እኛንም በየ የተዳፈርኩበት ምክንያት ስላለኝ ነው እንዴት ብሎኝ ኤምባሲ ላይ ገብቼ በደንብ የገባነው ጧት ነው እስከ ሰዓት ዳዋማቸው ስራቸው እስከሚጨርሱ ድረስ አቆጭ ብለ ያየው ነበር እንደው ለመታዘብ ይስራይን ትጂ በጣም ይገርመው ነገር በጣም ስግብግቡ ብዙ ነው ስግብግቡ በጣም በዛ ለምሳሌ አሁን ፎርጅድ የህክምና ወረቀት አሰርቶ ሀገር ይሄዳል ነው የሚሰዋል ፍልፍልፍልፍልፍልፍል እንደዚህ የታመመ መስሎ እንደዚህ ኩራሪት ያዘቻው አለኝ ካንሰር ይዞኝ እንደዚህ ካንሰር አላህ ይሰለጥ አለይኩም ያ ሙናቹ ነው እናንተ እንደዚህ በትክክለኛ ነገር በፎርጅድ መጣችሁ የትክክለኛ የታመሙት እንዳይሰራላችሁ እንድትጠራጠሩ ያደረጋችሁ ለምንድን ነው የሚሆነው ምን አይነት መስገብገብ ነው እስኪ ሊና እስኪ እንረጋጋ ትንሽ
ቢያንስ የተጎዱት እስኪረዱ የተጎዱት እንዳይረዱ እንቅፋት አንዷ ሶስት ልጅ ይዛለም ሶስት ልጅ ይዛለም አስቡት እንዴ ተነቀበት ሶስቱም ልጅ እስኪ ማያሏት መዳን ያለምን አንዷ ወላ ያዚም ትልላለች ከዛ በኋላ የክትባት ወረቀት ሲታይ የናት ስም ሌላ አባት ስም ሌላ እሷ ማን ነው ስምሽ ዘውዲቱ እሷ ማን ነው ስምሽ አስናቀች የክትባት ወረቀት ያለው ጦይባ ምን አይነት መስገብገብ ነው ቢያንስ እንኳን እድሉን እንስጥ ያልተረገዘ ማርግጃለሁ ብላ ከወጣች ትቻለች ያልተረገዘ ያላረገዘችውን አርግጃለሁ ብላ አስቡት አረ በጣም ይደብራል ያልታመምኩትን ታመምኩ ፎርጅድ ወረቀት ያሰሩ ይሄ ምን ነው በካሜራ በሽተኛ ነው ብላ አስቡት እግሬ በሽተኛ ነው ብላ ኢምባሲ በር ላይ በታክሲ ጥለዋት ተንፏቃ ገብታ አልቅሳተ ወረቀት ምናምን ከዛ በኋላ እነሱ በካሜራ ያያዩዋት አላዩኝም ብላ ሰው እና ጥፋ ብትንብላላለች አማም ተመላለሳለች እና እኛ ራሳችን ህግ ለምን አናከብርም ለምን ነው ህግ ማናከብረው ለምን ነው ቢያንስ እንደው ሰባዊነት የማይሰማን ስግብግቦቻን ነው ስግብግቦቻን ነው በህጉ መሰረት እየተሰራ ነው ማለት በዚህ አጋጣሚ ኢምባሲዎችን ሳላደንቃላልፍ መይበውጭ አቡ አሚር አበናት እንደው በውጭ በገንዘብ ያሰሩ ነው ምናምን ውሸት ነው ይሄንን መናገረው ነገር ውሸት ነው ማስረጃ ካለ አምጡ ማስረጃ ካለ አምጡ ከዛው እጭ ግን በገንዘብ እየተሰራ እንደዚህ ተብሎ እየገባ የለም እያየናቸው እርግጥ ነው ቅድሚያ የታመሙ ሰዎች መሄድ አለባቸው ተብሎ ለነሱ ቅድሚያ እየተሰጠ ነው በሳምንት አንድ ቀን ሮብ ዕለት የታመሙት ኢሲፓሲ እንዲሰራላቸው ወረቀታቸው ቶሎ እንዲያልቅላቸው እነት ነው የታመሙ በሰው ሀገር ላይ የቢክራ የለም የሚበሉት የሚጠጡት የላቸው መርስ መርሳችን ተጨቃክነና አሁን ለምሳሌ ትላንትና ወዲያ እኔ ካልባ ድረስ ጅዳ የመጣሁት ዳንዲ ተታችን ብዬ ነው ካንሰር በሽተኛ ነች ካንሰር በሽተኛ ነች ካንሰር ነው ቲቪ አይደል ቲቪ በሽተኛ ነች እና አለቀሰችብኝ ሳምንት ሙሉ ነው ታለቅስብኝ እኔ ኃላፊነት አለብኝ ስራ አለብኝ የቤተሰብ አስተዳዳሪ ነኝ ሁሉን ነገር እርግፍ አርግቼ መጣ ወደ እሷ መጣሁኝ ባስ ያናገረኝ ማገሰሩ በስነ ስርዓት ሄደች ወደ እንትን ወደ ህክምና አስገባትኝ ኤምባሲዎች በዚህ አጋጣሚ ወረቀት ተስፎላት ምናምን ገባች ወደ እንትን ወደ ሆስፒታል ገባች እና እሷ ልጅ እኔ የመጣሁ ቀን የቤቱ ባለቤት ሊያስወጣት ነበር የወረውራት በቃ ከሞተችም ውጭ ላይ ትሙት እንግዲህ አስቡት ምን ያክል ሰብአዊነት እኛ ሰው ሀገር ላይ ነው ያለ ነው ቢያንስ እንኳን መደጋገፉ ቢቀር ምን እንደው ጭካኔ ምን አይነት ጭካኔ ነው ውጭ ላይ ሴቶቹ ሳይት ክራዩቶች አራቡ አሚራ ባክ ድረስልን እቺ ልጅ ምን ፀሐይ ነው ሙቀት ነው ጅዳው ሙቀት ጀምሯል ሙከየፍ ለምን ይለ ከክላስ አስወጥተው ሐማም ብር ላይ ነው የምትተኛው ሐማም ስትወጣ እየተንፋቀቀ ነው ሐማም ትገባው የሚደግፋት ሰው የለም የሚያበላት ሰው የለም والله العظيم ኤምባሲ በር ላይ መጣ በህክምና ወደ ሆስፒታል ስትሄድ ይሄ ገመድ ይታያችኋል ይሄ ገመድ እጇ ይሄን ገመድ አክሏል በዛ ሁኔታ ላይ ምግብ የሚያበላት ሰው የለም ከዛም ብሶሽ እንት ቤት ተንፋቀ ነው የምትሄደው ህክምና መውሰዱን ተውት ተንፋቀ ነው የምትሄደው የሚያበላት የለም ከዛም ብሶ ደግሞ ሰውየው ልክ እንደ ድመት ሽንት እየሸናች ወይ አር ያራች እንደምታስቸገር ድመት አውጥቶ ውጭ ላይ ሊጥላት ነበር እና እኛ ራሳችን እርስ በርሳችን ተጨካክመናል ቢያንስ እንኳን ነው የቸገረውን እንኳን ቤት ያላህ ነው 3 4 ክፍል ቤት ባዶ ተቀምጦ የቤት ኪራይ ካልከፈልሽም ብሎ የተቸገረችን ልጅ አውጥቶ የሚጥል ሰው ባለበት ሁኔታ ዘለን ኤምባሲዎች ዘለን ከፊል እንደዚህ ክፋቱ ማኛ ነው በመጣን በሶስት ወራችን ልም እንልና ከስድስት አመት በኋላ ከፊል የበላጉን አነሳልሻለሁ ብሎኝ 17000 ብሎኝ እንዴት 17000 ይባላል ህግ እንኳን አከብርም እኛ ብዙ ጊዜ ግዴታችንን መወጣት መቻል አለብን ሁሉ ጊዜ መብት ጠያቂያን ነው ሁሉ ጊዜ መብታችንን ብቻ መጠየቅ አይደለም ግዴታችንን እንወቅ መጥፎን ከበጎ እናመዛዝን ሰገብ ከቀረጥ ነጻ ሲገባል ያንን የቀረጥ ነጻ ወረቀት ለሌላ ሰው አሰልፈን ሽጣን ለሌላ ሰው አሰልፈን ሰጥተን እንደገና የሆነ ችግር ሲመጣ ኤምባሲዎች የኢትዮጵያ መንግስት እኮ ኢትዮጵያ መንግስት ምን ያርጋችሁ ምን ያድርግ እስኪ በመጀመሪያ ህግና ክብር እስኪ በመጀመሪያ ህግና ክብር እኔ በጣም ግርም ይለኛል እንደው ፖለቲካ ውስጥ መግባት አልፈልግም እንጂ አገራችንን እኛ ራሳችን እኛ ውጭ ያለን ሰዎች በብላክ ማርኬት ነው ምን ልከው ማን ነው እስኪ እንደውነት ነገር ይካል እስኪ እንደው ኒ ኢትዮጵያን ወዳለው ባንዲራ ማውለብለብ ምናም ሳይሆን እስኪ እንደው ኢትዮጵያን የሚወድ ለሀገሬ ይጥቅማል ብሎ ማን ነው በባንክ የሚልክ በብላክ ማርኬት ምን ልክ ሰዎች አ አገሪቱ ላይ ባለው በብላክ ማርኬት በመንዛሪ ተጽዕኖ የሆነ ችግር ሲፈጠር መንግስት ላይ ነው መንግስት መምራት አልቻለም እኔ እንም ፖለቲካ ውስጥ መግባት ፈልጌ አይደለም ግን ቢያንስ እንኳንኛ እንደው ለስሙ መሆን የለበትም ሀገራችንን ስንወድ ዜጋን ስንወድ አንድን ዜጋ ማዳን ምንችል ሰዎች ቢያንስ የኔ ይቅርብኝ ማለት መቻል አለብን
ይሄን ግን እኛ ኢትዮጵያውያኖች አለመድንም ይሄንን አለመድንም ኢትዮጵያውያኖች በጣም የሚያሳዝን ሁኔታ ላይ ነው ያለውና ስግብግብነት ይትም አይደርሰን ነው ደሞ ይነቃል አሁን ሰዓት ይነቃል ሶስት ልጅ ይዞ ሄዶ የኔ ልጅ ነው አሁንማ ልጇና አንዷ የሰው ልጅ ሁለት ልጅ አድርሳ መጣችና ወዲያው አየር ትኬት ቆርጣ መጣ እንደገና ደሞ ሌላ ልጅ ይዛለች ይናት ትክክለኛ ልጆቻቸውን ይዘው መሄዱት እናቶች አባቶች ተስተጓጉሉ ትክክለኛ ይዘው መሄዱ ሰዎች ተስተጓጉሉ እኔ ታምም ያለው ብላ ወረቀት የምን ወረቀት ይዛ መጣ ፎርጅድ ወረቀት ማህተም አስመጣ 500 ሪያል ከፍላ ወደ ሀገር ለመግባት 500 ሪያል ከፍላ ነው 300 ሪያል ከፍላ ፎርጅድ ወረቀት አሰርታ ኤምባሲ ትመጣለች ኤምባሲዎች ደግሞ ብዙ ነገሮች አቃሉ በኤክስፒሪንስ በልምድ አንጻር ይመጣና ሲታይ ፎርጅድ ወረቀት ልፍስፍስ ያለችው ልጅ ካንሰር ይዞኛል በሽታው እንዴት ነው የሚያረጋግ ሲትባል እኔ እንጃ አላቀው ምስኪ ቆይ ጠይቅ ትንገራችሁ አንቺ ነው በሽታ ያዘሽ ወይስ ሌላ ሰው በሽታ ያዘው እና አላደረ በጣም የሚያስጠላ የስግብግብነት ባህሪ ያለብን ይሄንን እርስ በርሳችን ሌሎችም የተጎዱ ሰዎች እንዳይጎዱ እንዳይረዱ ያደረገ ነው በፋይናንሻሊም ደረጃ ሌላ በርዳታም ደረጃ የውሸት ታመናል ብለው የውሸት ታመናል ብለው የውሸት ማለት ነው እዚህ ሀገር አይደለም ሁሉም ሰው ተሸፋፍኖ ነው ስክስክ ብለ አለክሳል ሌሎች የምር የተጎዱት ኩላሊታቸው ፌል ሆኖ ካንሰር ያዛቸው የሆነ ጥይ ችግር ያለባቸው እነዚህ ሰዎች እንዳይረዱ ሌሎችንም በጥረጣሪ እንድናይን እናደርጉ እኛ ኢትዮጵያኖች ነን يا اخي حرام عليكم يا شيخ حرام عليكم والله من دو باكاتو سغبغبنتو يقربن ايت ما يدرسن مهي مسغبغب ارس برساچن ان ندغاغف يتاممج سوچ قال لنا ساكن نغطوات اندزي كومن سنيدنيا ما نتامم انداي مسلاچو نغطوات اندزي كومن سنيد نغطوات ايه تينا اندمينسا نوقو نغطوات انيام بنسو بوتا اناسقمت اندزي متسغبغبو سوچ يتاممو سوچ سناي انرارا لباچن يرارا በስደት ላይ ያለን ሰዎች እንደደጋገፍ ከዛው ውጪ ግን መስገብገቡ የትም አያደርሳችሁ እባካችሁ አሁንም ቢሆንም እናገረው ነገር ምንድነው እንደው ያልታመማችሁ ሰዎች ታመም ያለው ብላችሁ እነት እንደው አላህም ሊያሳምማችሁ ይችላል ቲቪ በሽታ ታመም ያለው ብሎ መምጣት ከባድ ነው ከዛ ሲታወቅ አልታመመችም እና እንደዚህ ያለ ነገር እንዳይፈጠር እባካችሁ እንደው እነት የታመሙት እንዲረዱ ቦታ ስጡ ከዛ በኋላ የትም አንደርስ ማገራችን እንገባለን አሁን ደና እየተሰራ ነው ብዙ ሰዎች እየገቡ ነው ሰርቤት ያሉ ወንድሞቻችን አሉ በሰርቤት ያሉ ወንድሞቻችን ለምን የሚገርማችሁ በዚህ መውጭ አመቱና ሊሲፓሲ ካልተሰራልን ኢምባሲው አይሰራም ሊሲፓሲ እንትብይ ይሏል ከዚህኛው ትንሽ ሲወሰድ ሰርቤት ያሉ ወንድሞቻችን እንደዚህ ብለው ቆሩ እዚህ ሀገር መንግስት ህግና ደንብ አለው በኮሮና ምክንያት መሳፈር የሚችለው ወይ መሄድ የሚችለው ይሄን ያክል ሰው ነው ተብሎ ገደብ ተደርጓል በዛ በገደብ መሰረት ኢምባሲው እጄ እንዳይወጣው ብዙ ስራዎች እየተሰሩ ነው ግን በጣም ያሳዝኑ እናቶች አሉ አቅማቸው የደከመ በጣም የታመሙ መሄድ የሚፈልጉ ነፍሰ ጡሮች 8 ወራቸው 9 ወራቸው አገራችን ልውለድ የሚሉ በጣም ብዙ አሉ። በእውነት ደግሞ እንደዚህ እየተንፈዋቀቁ ጤና ነፍስ ጓቸው በሰው ተደግፎ የሚገቡት ትክክለኛ ሰዎች አሉ። ከዛም ካከለ ደግሞ አጭበርባሪዎች አሉ። አንዷ እንዲህ እያለች ገባች። ወላሂ እንዲህ እያለች ገባች ልክ እንደታመመች ነው። እነሱ እኮ ናቸው እንደዚህ ያው የታማሚውን ወደኋላ አንተ እንዲሉ። እሱ እኮ ከዛ በኋላ በነሱ በሚያደርጉት ጥያቄ ይነቀባታል ሲነቀባት አይኔ ለጮ ብላ በቃ አይኔ ላፈር ነው ለጮ ይባል አይኔ ላፈር ብላ በቃ ሙሉ ጨርቀ ሰርበት ይላል አይ ደሞ ድሮስ ከእናንተ ትላለች እንዴ ምን ይባል እዚህ ይትሽ ተኝ ታያይሻት ኤምባሲ በር ላይ ኤምባሲ ልታስጨርስ መቆማቅቷት ኩላሊቷ ታሞ ያይሽ አንቺ ይለሽ ዛ ምን አይነት ድፍረት ነው እና እኛ ራሳችን በራሳችን አናስ ነገር ስበርሳችን ሌሎችንም እንዳንደጋግፋና አንኑ እና በጣም እኔ በጣም አዝኛለሁ እኔ እንደውም በቅርብ መጣበት አንድ ኬዝ አለ እንደዚህ ታመም ያለው ብለውም አሁን ፋሽን መጥቷል አሉ እና ሌሎች እንዲጠራጠሩ አናድርግ ሌሎችም እንዲጠራጠሩ አናድርግ የታመሙትን እንርዳ ግን እንደው ባካችሁ እኔ ሌላ ማለት አልፈልግም እንደው ህሊና ይኖራችሁ በስደት ላይ ስትኖሩ ህሊና ይኖራችሁ እንደው ጭንቅ ይበላችሁ እንደው ይሄን ያክል ጭካኔ ጥሩ አይደለም እናቱ ፊኩ ምንም ትለዋል ያው ብዙን ተናግረዋል ቅድም ያለታመሙ ቅድም ያለታመሙ እና ስራ ያላችሁ ለጊዜው ቢሆን የምታርፉበት ቤት ያላችሁ እንደው የቤተሰብ ናፍቆት ሆነ ሄዳችሁ ታገኛላችሁ ቅድሚያ ግን የታመሙት እህት ወንድሞቻችን እነሱ ወደ ሀገር እንዲገቡ እድሉን እናመቻች በእኛ መስገብገብ ሌሎች ወገኖቻችን እንደዚሁ በረሃ ላይ ሙተው እንዳናገኛቸው ባለፈው አንዲታችን እዚህ ሙታለች እንደገና የመቀበሪያ አሰባስ ወዘተረፈና የመሳሰሉ ሽግሮች ስለሚኖሩ እንካቶፊ ቋንጣ ያዝና እኔ ቤልቴላ አይደል
ካሜራ እንዳልበላ ነው እንደነገራችሁ ነው ካሊዶ ማለት ነው ወላይ ነው ማለትቹ ከዚህ በጣም ብዙ አይቻለሁ ዛሬ ማለት ነው ሳይታመሙ የታመሙ የመሰሉ ፌክ የሚሰሩ ማለት ነው አንዲቱ እንደነገራችሁ ሐማም ልገባ በግሯ ቆሰቆሰችው ታመምኩ ብላ አግሪመንት ከሳቀሳ አይችልም ብላ ማለት ነው አይችልም ካሜራ አለ ካሜራ መኖሩን አላየችው እና ሰው የለም ምናምን ብላ ስቀድ ወደ ሐማም ተንከሳቀሰላት አርባ ሰነ ስራት እንደውሉ ሞግሞግ ያለች ነው የገባችው እና በጣም ጥንቃቄ አርጉ ቅርም ያለታመሙት በጣም የተጎዱ አሉ ላይ ነው በጣም የተቸገሩ አንጀት የሚበሉ አሉ ብትዋቸው ማለት ነው ፊታቸው ምጥጥ በቃ ሰውነታቸው ድቅቅ በተለይ ቲቪ የሚባል በጣም መጥፎ በሽታ ነው ስለዚህ እነሱ እናስቀድም ነው ማለት ይሄ ፌኩን ተታነ እንደርሳለን አው ቱነት ቱነት እነዚህ እህቶች ሜዳ ላይ እንዲወድቁ ያደረግናቸው እኛው ነን والله እኛው ነን ቅልብ ሆና ቢኖርን አንዲትም ኢትዮጵያዊት ሻጣ ላይ አትወድቅም ነበር ቅልብ ቢኖርን ቤቱ ሰፊ ነው ብዙ ቤት አለ አራት ከአምስት ክፍል ቤት ሴት እህቶቻችን በሶስት ወር በአራት ወር ነው ኢጃዛ የሚወጡት እንደዚህ አድርገው ትንሽ ወደ ተረዳችሁኛል ሴት እህቶቻችን ኢጃዛ የሚወጡት በአራት ወር በአምስት ወር ነው ቤቱ ፋዲ ነው ግን እነሱን አስገብቶ ማሳከም ሲቻል እነሱን አስገብቶ እንዲያው እንኳን በራሚ ነው ስንት አለ በራበ ወላሂ በክራይ መክፈል አልቻለችም 100 ብር መክፈል ሲያቅታት ስራ የለም አሽከንጥሮ የት ይሄድ ይችላል ትደፈራለች የመደፈር አድቫንቴጅ አለ ሰውነቷ ከዚህ በፊት እኔና ይመን ያነሳናት ልጅ አለች እንት ላይ ወንዱ እንኳን ወደ ገጠር ይሄዳል ትላለች ወንዱ ምናልባት እንት ይሆን ይሆናል እና የመደፈር አድቫንቴጅ አለ አሚራባት እቺ መኪና ጨፈረችብን እንካ ማያዛን እንትናት ግዴለም ይለፍለፈኝ ዩስቲን ካልወጣ ያርፍልኝ ነው ጋር ይፍ እኔ ደዶኛለሁ والله በጣም ነው እንትን አጠቆረኝ እንደዚህ እንደዚህ አርጉስ አዩ ምንም ታውቃለህ ካለብስ ታረገው እንትን ይላልና አይ ሶሪ እንደዚህ አርጉስ እ ያ ታውቂሽ እና እንደው ቅን ልብ ቢኖረንኛ አይደል ምን ነው ታዲያ እንደዚህ እንደዚህ ናርኩሽ እናኛ ቅልብ ቢኖርን እንደው ለሰው ብንተዛዘር ሰርሳችን አንድም የሚወድቅ አንድም ታሞ የሚጎዳ ሰው አለብ አይኖርም ነበር እኛ ራሳችን ክፉ እንሆናለን ኢትዮጵያ ለኢትዮጵያውኖች እንጨካከናለን አንዱና ቀደመን አውጥተን አንዱና አውጥተን ጥላለን 100 ብር አልከፈሉኝም ተብሎ በሐዋላም እርስ በርሳችን ምናጭበረበረው በገንዘብ ባማና ብሎ አስቀምጠው ምንጭን እርስ በርሳችን እና እኔ በሊሲፓሲ ጉዳይ ምናገረው እባካችሁ ስራ ያላችሁ እህቶች ለጊዜውም ቢሆን ማረፍ ያላችሁ እህቶች ትንሽ ታገሱ በጣም ብዙ የተጎዱና የታመሙ እህቶች ስላሉ ይሄን ነው ማስተላልፈው ቶፊክን ካምትለው ነገር ካለ ጨምር ካሜራ 500 ብር ሆኗል ስልክ እንዳታስብላኝ እሺ ካሜራ እንዳይበላ ወንድማችን ነው አብዛኛውን ካሊር ተናግሮታል እንደማጠቃለያ ነው የሚለው በቃ እንሶብር እኔ አሁን ለምሳሌ ከዚህ ከመጣሁኝ አንዶር አለፈኝ እየጠበቅኩ ነው በዚህ በታመም እናም ብዬ እችላለሁ ግን ይህን ለማድረግ ትንሽ ህሊና ይከብዳል ህሊና ሽጡ በጣም ነው የሚያሳዝኑት ወላሂ ነው የምላችሁ ቃላት የለኝም ለመናገር ማለት የተጎዱ ስታይ አረ በጣም ወላሂ ነው ከዛ የመጡት አምሯቸው በቃ ዘገምተኛ አረ በጣም ፊታቸው ቢያሸበርቅም ማለት አምሯቸው በቃ ሌላ ውስጥ ነው የሚያስቡት አሁን እነዚህ ሰዎች ኢትዮጵያ ሄደው በጣም ያዘንኩት ቤተሰብ እንዴት ነው የሚያቸው ወላሂ ነው እንደዚህ ስታያቸው በጣም ነው የሚያሳዝኑት ስለዚህ ቅርሚያ ለነሱ እንስጠላለሁኝ ይሄንን መስላል የተጎዱ ሰዎች አሉ በጣም ብዙ የተጎዱ ሰዎች አሉ የመጎዳታቸው ምክንያት ደግሞ አንድ ቤተሰብም ይሆናል በማን ያስቀመጠችው ገንዘብ ይበላል ሁለተኛ ደግሞ ያው እንግዲህ በፍቅር የሚጎዱ ሰዎች አሉ ታቃለህ ወንዶዶ ሴቶዶ ስንት ወጣት ወጤ ሴቶዶ ወንዶዶ ስንት የነቀሉ ሰዎች አሉ ያለሱ መኖር አልችልም አይ በነገራችን ላይ ወንዶቹም እየበሏቸው ነው ሴቶችም እንደዚህ ሲያፈቅሩ ይሰጣሉ በጣም ሁሉ ነገራቸውን ይሰጣሉ እንዴ ወላሂ ነው ምን ፍቅር ምን ሲቆይ እንደው ኑሮት እናስብካለ የቤተሰብ ናፍቆት አለ በጣም የአረብ ሀገር ኑሮ የስደት ኑሮ ነው ታቁታላችሁ ብዙ ሰዓት ሙሉ ሳህናትባችሁ ደክማችሁ ያገኛችሁትን ገንዘብ የመጣችሁበትን አላማ ራስታችሁ ለወንድ ቀልባችሁ እንደገና ተበላው ብሎ ማለት ይመስለኛ እኔ በሚበሉት ወንዶች እነሱ ለም ያሉ ጅቦች ናቸው ግን በነሱ ማልፈት ሴቶቹም እየሰጡ ነው ወላይ ነው ሴቶቹም ነው ፈርድ እንዴ ሴቶቹም ነው ፈርድ እኔ ፍቅር ስራ አጥቶ ታቆ ነው የሚሉት አላህ
ምን ይሰራልና እኔ ከሰራሁ ይበቃል ነው ባድላይን ቢ እንዲምሉ ሴቶች አሉ እንዳክዱይ እኔ ከሰራሁ ይበቃል የምትሉ ሴቶች አላችሁ በኋላ ስትጣሉ ዛሬ እኮ ፍቅራችሁ ነው በፍቅር ነው ያላችሁ ነገ ግን ስላላላችሁ እንዴ የዛሬው ፉንፉን ሳይሆን የነገው ነው ማየት ያለባችሁ ግዜያዊ ነው ስንት ተፋቀ የተዋለ ደተን ይጣላል እንኳን ይሄ ገና እንደዚህ ሆነ ምን ተፋቀረ ነው የምትሉት ማለት ነው ስለዚህ ቀርሚያ ገንዘባችሁን ራሳችሁን ጠብቁ ላለው እኔ በራሴ እና ምችት ድልት ይበላችሁ ያው እንግዲህ ዛሬ የምጣውበት ያው የታዘብኩት ለመናገር ነው ለነጭነጫን ነው መናገረው ኤምባሲ አልሰራም አለም ካየው እናገራለሁ ዜጋም ሲያጠፋ እናገራለሁ የኛ የመረጃ ሰዎች ያለውን ችግር ማሳወቅ ነው ስለዚህ ችግር አለኛም ላይ ችግር አለ ዜጎች ላይ ሌላው ነገር አለልም እኛ ኢትዮጵያውያኖች እንደው መተባበር የምትባለው ነገር ትልመድብን መተባበር የተቸገሩት ቢክራይ መከፈል ያጣቸው ሰዎች ቤት ካለ ይቀመጡ ቤት ያላህ ነው ዳቦ ገዝቶ ይበላሉ እዚህ ሀገር ምግብ የሚበላው የሚጠጣው ደህና ነው ማረፊያ ብቻ ነው እንደምታዩት ሀገሩ ሙቅ ነው ጅዳ ሙቅ ነው በዚህ ሙቀት ላይ አውጥቶ በረሃ ላይ በረንዳ ላይ መወርወር እህት ያለው ሰው እናት ያለው ሰው ከሱ የሚጠበቅ ስራ አይደለም እንተዛዘን ነው አንደኛው ሁለተኛ ነገር ደግሞ እንደዚህ በሲፓስ ጉዳይ ሀገር መግባት የምትፈልጉ ከእናንተም የባሰ የተቸገሩ በጣም ብዙ ወገኖች ስላሉ ለእነሱ እድሉን ስጡ ለእነሱ እድሉን ስጡ ከዛ በኋላ ደግሞ እናንተ የት ይደርስባችኋል ሀገራችሁን ወት ሄዳላችሁ ናፍቆት ምናምን ፎንቃ ምናምን ናፍቋችሁ ከሆነ ትደርሳላችሁ የተምሩ ምናምን ካለ ናፍቋችሁ እኮ ነው እዛ ነው አንዳንዱ የትምህርት ቤት የሚያደባበስ የሚነካካ ያለቁጭ ብሎ እዛ የሚቀበለው እና እንደዛም ነገር ካለ ትደርሱበት ደግሞ ዋናው የታመሙ ህቶች ስላሉ ለእነሱ ቅድሚያ እነስት ለማለት ያክል ነው በተረፈ እንግዲህ ሁላችሁንም ላላ ቢወዳችኋለሁ አብሬያችሁ ቆየሁት ወንድማችን ካሊድ መሐመድ ሸጋሜራ አባት እንዲሁም አጃቢ ልጅ ቶፊቅ አረባክ ዘመን ምን ልጅ ቶፊቅ ነው አንተ ሁላችሁም ራቁሎ ልጅ አረባክ ተው እንግዲህ በኋላ ልጅ የሚለው ነገር ተው መርሃባ እሺ አባባ ባንዶ ቶፊቅ አለ ቶፊቅን እንግዲህ በልጅ ቶፊቅ ትዩ እንግዲህ ቻናል ልብሰራችሁ ትቀይራለህ ሰብስክራይብ አድርጉት የኔን ዩቲዩብ ቤትም ላይክ ሼር ሰብስክራይብ አድርጉ ያለው መረጃ ከምትፈልጉበት ቦታ ሂጂ አመጣላችኋለሁ የሆነውን ነገር ነግራችኋለሁ ማዳመጥ ከፈልጋችሁ የእናንተው ነው ካልሆነ ግን እንደዚህ እንደተቋሰለ እንደተነታረክን እንቀጥላለን ማለት ነው ምችድነት ይበላችሁ ሰላም መልካም ጊዜ